ዛሬ በኢትዮጵያ ውስጥ ከሶስት አንድ ሴት ብቻ ነው በሰከንድ ወይም ደግሞ በሁለተኛ ደረጃ ትምህርት ቤት የተማረችው። በ2001 17% የሚደርሱ ሴቶች ከ10 እስከ 14 እድሜ የሚደርሱ ሴቶች የትምህርት እድል አላገኙም። 84% የሚሆኑ ህጻናት በህጻናት ጉልበት ስራ ውስጥ ተሰማርተዋል። ከ20 እስከ 24 እድሜ የሚደርሱ ሴቶች 41% የሚደርሱ ሴቶች በ18 ዓመታቸው እንዳገቡ ይታወቃል። እኔ ሳርግ ሳይንቲስት መሆን እፈልጋለሁ። ሳይንቲስትም ሆኜ ልጆችን እየገደለ ያለ የበሽታ መድኃኒት ማግኘት እፈልጋለሁ። ትምህርቴን ጨርሼ ዶክተር መሆን እፈልጋለሁ። ከዛም ሌሎች ተማሪዎችን መርዳት እፈልጋለሁ። የኪነ ጥበብ ባለሙያ ሆኜ ችግረኞችን መርዳት እፈልጋለሁ። ለሌሎች ሴት ልጆች ዩኒቨርሲቲ ጠቃሚ መሆን እፈልጋለሁ። ያለ እድሜ ጋብቻን አደገኛ ነው። የጠፈር ተመራማሪ በመሆን ለኢትዮጵያ አዲስ ነገር እንዲያገኝ